አመሰግናለሁ ታምራት። ጤና አስጥልና አድማጮች ዜና አሰማችኋለሁ። በመጀመሪያም ዋና ዋናዎቹ። በጋምቤላ ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት 2 ሰዎች ሞቱ። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጓል። በግሪክ የአጂያን ባህር ውስጥ በመትገኘው ካርታፖስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱን አጃንስ ፍራንስ ፕሬስ ዘግቧል። በዩክሬን የኒውክሌር ማብለያ በሚገኝበት ግዛት በተፈጸመ የሚሳኤል ጥቃት 11 ሰዎች መገደላቸው ተነገረ። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። ዜና በዝርዝር። በጋምቤላ ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት 2 ሰዎች ሞቱ። በተለያዩ ግዛት ከደቡብ ሱዳን የኢትዮጵያ ድንበር በመሻገር ጥቃት ያደረሳሉ የተባሉ የሙርሌ ጎሳዎች ከትራንት በስቲያ ባደረሱት ጥቃት የሁለት ሰዎች ህይወት ማለፉንና ሁለት የ12ና የ13 ዓመት ህፃናትም ታፍነው መወሰዳቸውን እንዲሁም በአንድ ሰው ላይ ደግሞ ጉዳት መድረሱን የክልሉ የኮሙኒኬሽን ጉዳይ ጽፈት ቤት ኃላፊ አቶ እገቱ ኦዲንግ የኦኩጎ ሩብጂ ካምፕ ላይ ገብቶ ሁለት አንድ ትልቅናትና የ13 12 ህፃን ልጅ ገሎት ሁለት ህፃናት አፍነው ወስዷል። ቤት ውስጥ የነበረው ወንድ ቀባድ ቁስል አድርሶበት አመልጦ ሄዷል። የኛም ሚሊሻም ተጣጣላቸው እስካሁን አልተገኙምና በዋናነት በርግት ሩብጂ ካምፕ ስላለ የሙርሌ ራሱ የደቡብ ሱዳን ዜጋ ተብሎ እዛ ሩብጂ ካምፕ ውስጥ ስላለ ከነዛ ጋር አብሮ ይኖራሉ። ዝም ብሎ ኖሮት ጥናት ካደረጉ በኋላ የተኛው ነው ክፍት በየት መውጣት እንዳለበት በሚለው መጀመሪያ ጠንቶ ከዛ በኋላ የፈለጉበት ሰዓት ችግር ፈጥሮ መወጫ መንገዳቸው ባጠኑ መልክ ነው የሚሄዱ። ከአትላንት በስቲያ ጥቃት የተፈጸመበት በዲማ ወረዳ ውስጥ በሚገኘው የአኩጎይ ስደተኞች መጠለያ ጣቢያ ውስጥ በግንቦት ወር 2014 ዓ.ም ተመረተ ማንነታቸው ያልታወቀ ሰዎች አደረሱት በተባለው ጥቃት እንደዚሁ የስድስት ሰዎች ህይወት አልፎ እንደነበር ወኪላችን ነጋሳ ደሳለኝ ዘግቧል። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጓል። በዞኑ በሚገኙ ጌቶና ሀቻ ወረዳዎች ምንም አይነት የንግድ እንቅስቃሴም ሆነ የትራንስፖርት አገልግሎት አልነበረም። ያነጋገራቸው በጉራጌ ዞን የሀቻ ወረዳ ኗሪ የሆኑት አቶ ዘመቻ አስፋው የመንግስት መስሪያ ቤቶችን ጨምሮ የንግድ ቤቶች ዝግ ናቸው ብለዋል። የጸጥታ ኃይሎች በማህበረሰቡ ላይ ማስፈራራትና እስራት እያደረሱ ነው ያሉት አቶ ዘመቻ የሚከተለውን አክለዋል። እንዳጠቃላይ እንደብር ሸሃ ወረዳና እንደብር ከተማ መስተዳደር ሙሉ ለሙሉ የሥራ ማቆም አድማ ተደርጓል። የመንግስት መስሪያ ቤቶች፣ ሆቴሎች፣ ጠቅላላ የንግድ ተቋማትን ጨምሮ ሙሉ ከተማውና ወረዳው የሥራ ማቆም አድማ ላይ ነው ያለው። አሁን የትራንስፖርት አገልግሎቱ ዛሬ ብቻ ሳይሆን ትላንትናም ጭምር አልነበረም። ሌላው ደግሞ ስራን በተመለከተ ጉመር ወረዳ ላይ መንግስት ኮሚኒኬሽን ውስጥ የሚሰሩ ሁለት ሰራተኞች ታፍነው ተወስደዋል። ማታ እኛው ወረዳ ላይ የደቡብ ክልል ልዩ ኃይል እየገባ ማስፈራራቱ ማሸማቀቁ በጣም ቀጥሏል። አሁንም ባለው ሁኔታ ማለት ነው። በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ አዲሱን የክላስተር አደረጃጀትን ያላጸደቀው የጉራጌ ዞን ምክር ቤት አስቸኳይ ስብሰባውን ነገ እንደሚያደርግ ስማቸው እንዳይጠቀስ የፈለጉ የዞኑ ምክር ቤት አባል በጉዳይ ላይ አስተያየት እንዲሰጡን የጉራጌ ዞን የኮሙኒኬሽን ጽፈት ቤት ኃላፊ ጋር በተደጋጋሚ ስልክ ብንደውልም ጥሪውን ስላልመለሱ ሐሳባቸውን ማካተት አልቻልንም ስትል ባልደረባችን ማህሌት ፋሲል ዘግባለች። ኬንያውያን የምርጫ ውጤት በመጠባበቅ ላይ ናቸው። ትላንት የተካሄደው የኬንያ ፕሬዝዳንታዊ ምርጫ ከዚህ ቀደም በአገሪቱ ከተካሄደው ምርጫ ቀዝቀዝ ያለ ነው ተብሏል። ምራጮች ከውጤቱ ትንሽ የእውነተኛ ለውጥ ተስፋ ቢሰንቁም በአገሪቱ እየተንሰራፋ ባለው የኑሮ ውድነትና በምስራቅ አፍሪካ በተንሰራፋው ሙስና ስጋት አድረባቸዋል ሲል አሶሺየትድ ፕሬስ ዘግቧል። የኬንያ ምርጫ ኮሚሽን የመጨረሻው ውጤት እንደ ጎርጎሮሳውያን አቆጣጠር በነሐሴ 16/2022 ያሳውቃል ተብሎ ይጠበቃል። ነገር ግን የውጤት ማሳወቂያው ቀን እየተራዘመ በሄደ መጠን የውዝግቦች አደጋ አሳሳቢ ደረጃ ላይ ሊደርስ እንደሚችል ተንታኞች ይናገራሉ። በምርጫው አራት እጩዎች ለፕሬዝዳንትነት እየተፈካከሩ ሲሆን ለፕሬዝዳንትነት ከሚደረገው ምርጫ በተጨማሪ ድምጽ ሰጪዎች የግዛት አስተዳዳሪዎችና የህዝብ ተወካዮች ምክር ቤት አባላትን ይመርጣሉ ተብሏል። በግሪክ የአጂያን ባህር ውስጥ በመትገኘው ካርታፖስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱ አጃንስ ፍራንስ ፕረስ ዘግቧል።
የዜናው ኪሉ ከአደጋው በህይወት የተረፉ አይንማኞችን ጠቅሶ እንደዘገበው በጀልባው ላይ 86 ደተኞች ተሳፍሮ የነበሩ ሲሆን ከነዚሁ 29ኙ በህይወት ሲተርፉ እስከ 50 የሚደርሱ ሰዎች ግን እስካሁን ደብዛቸው ጠፍቷል። ጀልባዋ ቱርክን ለቃ ወደ ጣሊያን ስትሄድ በሁለቱም ሀገራት መካከል በሚገኘው የአጂያን ባህር የመስጠም አደጋ ያጋጠማ ሲሆን በህይወት የተረፉ ስደተኞችን የማፈላለግ ስራ ያከናውነ ያሉ የአደጋ ጊዜ ሰራተኞች በአከባቢው ያለው በሰዓት እስከ 50 ኪሎ ሜትር የሚጋለብ ኃይለኛ ንፋስ የፍለጋ ስራውን እያስተጓጎለው ነው ተብሏል። ከአደጋው በህይወት ከተረፉት አብዛኞቹ የአደጋ ጊዜ የመንሳፈፊያ ጃኬት አለመልበሳቸውን ታውቋል። ግሪክ አብዛኛውን ጊዜ ከአውሮፓ ህብረት አባል ሀገራት የተሻለ ህይወት ለማግኘት ሲሉ ከአፍሪካና ከመካከለኛ ምስራቅ ለሚሸሹ ስደተኞች የምትመረጥ ሀገር መሆኗ ይታወቃል። በዩክሬን የኒውክሌር ማብላያ በሚገኝበት ግዛት በተፈጸመ የሚሳኤል ጥቃት 11 ሰዎች መገደላቸው ተነገረ። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። የአከባቢው ባለስልጣን በቴሌግራም ገጻቸው የጻፉትን ጠቅሶ የጀርመኑ የዜና ወኪል ዴፒኤ እንደዘገበው በሚሳኤል ጥቃቱ ሌሎች 13 ሲቪሎች ቆስሏል። ጥቃቱ የተፈጸመው በአውሮፓ አሉ ከሚባሉ 10 የኒውክሌር ማብላያ ጣቢያዎች አንዱ በሆነው የዩክሬን የኒውክሌር ማብላያ አከባቢ ነው ተብሏል። በዚሁ አከባቢ በቅርብ ርቀት በሚገኙ መንደሮች በተደጋጋሚ በሚፈጸሙ ጥቃቶች በርካታ ሲቪሎች መገደላቸውንና ትምርት ቤቶችን ጨምሮ በርካታ የሲቪሎች መገልገያ የሆኑ ህንጻዎች መውደማቸውን ባለስልጣኑ አክሏል። ለጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። በደቡብ ምዕራብ ፈረንሳይ የተነሳ ሰደድ እሳት በሺዎች የሚቆጠሩ ነዋሪዎችን አፈናቀለ። በቃጠሎ ከ6000 በላይ ሄክታር ደንና በደርዘን የሚቆጠሩ ቤቶችን ያጋየ ሲሆን ከ1000 በላይ የእሳት አደጋ ተከላካይ ሰራተኞች በሄሊኮፕተሮች በመታገዝ ጭምር ለማጥፋት ጥረት ቢያደርጉም እስካሁን ሊቆጣጠሩት እንዳልቻሉ ሮይተርስ ዘግቧል። ቃጠሎ እጅግ በጣም ኃይለኛና በፍጥነት የሚነድ እሳት እንደሆነ የክልሉ የአደጋ ስጋት ይቅርታም የክልሉ የእሳት አደጋ መከላከያ ባለስልጣን ባልደረባ ማርክ ሜሩን ለጋዜጠኞች ገልጿል። በባህር ዳርቻዎች አካባቢ በበጋ ወቅት ከፍተኛ ቁጥር ያለው የቱሪስት እንቅስቃሴ በሚካሄድበት ቦታ ላይ ጉዳት የደረሰበት ሰው ባይኖርም ቤሊን ቤሊት በመትባል መንደር አቅራቢያ 16 ቤቶች ወድመዋል ወይም ጉዳት ደርሶባቸዋል። በደቡብ ምዕራብ ፈረንሳይ በዚህ አመት ከተነሱት በርካታ ሰደድ እሳቶች መካከል ትልቁ የሆነው ይህ የሰደድ እሳት ድርቅና በተከታታይ ከፍተኛ ሙቀት ማዕበል ያስከተለው ነው ተብሏል። በአካባቢው አሁን ያለው የአየር ሁኔታ እሳቱን ወደ ሌላ ቦታ በፍጥነት እንዳዛመተው ተሰግቷል። በመጨረሻም የአንጋፋው የጋዜጠኛ ተክሌ ዮሐና የቀብር ስነ ስርዓት በዛሬው ዕለት በምዕራብ ጀርመን በመትገኘው የኮልን ከተማ ተፈጽሟል። በኮልን ከተማ በተካሄደው ስነ ስርዓት ቤተሰቦቹ፣ ጓደኞቹ፣ የሥራ ባልደረቦቹና ወዳጆቹ ተገኝቷል። አማርኛ ክፍል ሐላፊ ሉድገር ሻዶምስኪ በቀብር ስነ ስርዓቱ ላይ ባሰሙት ንግግር ተክሌ የራዲዮ ጣቢያው ስርጭት የሚተላለፍበትን ቋንቋ በጽሑፍም ሆነ በንግግር ከፍተኛውን ደረጃ የተጠበቀ እንዲሆን ላቅ ያለ ሚና መጫወቱን ተቀሷል። ተክሌ ኢመደበኛ ቃላት የሚጠቀሙ ባልደረቦቹን እንደ ዘበት ያልፍም ያሉት ሉድገር ሻደምስኪ በአማርኛ ዘገባዎች ውስጥ የእንግሊዝኛ ቃላት ጉራማይሌ መጠቀምን በፍጹም አይቀበልም ሲሉ ለቋንቋው ከፍተኛ ትኩረት ይሰጥ እንደነበረ አስታውሰዋል። ተክሌ ለ6 ዓመታት በኢትዮጵያ ለ39 ዓመታት በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት ሰርቷል። በዶቼ ቬለ በአርታይነትና ዜና አንባቢነትን ጨምሮ በተለያዩ የሥራ ዘርፎች አገልግሏል። ተክሌ በ72 ዓመቱ ከዚህ ዓለም በሞት የተለየው ባለፈው ሐምሌ 23 2014 ዓ.ም ተመረተ ነበር። ተክሌ ኋላ ባለትዳርና የሁለት ልጆች አባት ነበር። ዜናውን ለማጠቃለል ዋና ዋናዎችን በድጋሚ በጋምቤላ ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት 2 ሰዎች ሞቱ። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጓል። በግሪክ የአጂያን ባህር አካባቢ በመትገኘው ካርቶፖስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱን አጃንስ ፍራንስ ፕሬስ ዘግቧል። በዩክሬን የኒውክሌር ማብላያ በሚገኝበት ግዛት በተፈጸመ የሚሳኤል ጥቃት 11 ሰዎች ገደማ መሞታቸው ታውቋል። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። ዜናው በዚህ አበቃ።